ዮፒካንግአምስት ሞተዋል ተብሎ በተአምር ወደ ት የተመለሱ ህጻናት ናቸውእነዚህ ስለዚህ ስለእነሱ እናነሳልን ማለት ነው ነውጣምሪል አንደኛው የዴቪድ ሪንግ ይባላል ይሄ ኦክቶበር 28 1958 ላይ የሆነ ታሪክ ነው እናቱ ሌሮን ሪንግ ትባላለች ነፍሰ ጡር ው ነበረችእና ሆዳ ውስጥ ዶክተሮች ምን በቃ ልጅሽ ማህፀንሽ ውስጥ እንዳለ ህይወቱ አልፏል ስለዚህ ያው ለጤና ሲባል ለአንቺ ጤንነትም ሲባል ልጁ መውጣት አለበት ተብሎ ተነገራት እና ሌሮን ተስማማች በዚህና ወደ ሆስፒታል ሄደች ስትሄድም በቃ ልጇ በህይወት እንደሌለ ነው የምታቀው በቀዶ ጥገና ልጁ እንዲወገድ ተደረገ በወቅቱ ልጁ ከማህፀኗ ከወጣ በኋላ እዛው እዛው አካባቢ ላይ የእሷ የተኛችበት አልጋ አካባቢ ላይ ጠረጴዛው ላይ በጨርቅ ተሸፍኖ እንዲቀመጥ ተደረገ ና ነርሶቹ የእናትየው ጉዳይ በጣም ባልተጠበቀ መልኩ በከፍተኛ ደም እየፈሳት ስለነበረ የእሷን ደም ለማቆም ከፍተኛ ርብርብ እየተደረገ የነበረበት ወቅት ነበር እሷን ሲንከባከቡ ያው የልጁ የምንም ህይወቱም ስለሌለ የተለየ ትኩረት የማይደረግበትም ና እናትየው ላይ ከፍተኛ ርብርብ ተደረገ ከደቂቃዎች በኋላ እናት የእናት ማቆም የቻሉት ለ18 ደቂቃ ፈሽቶባቸው ነበር ልጁም ከወጣ 18 ደቂቃ ሆኖታል ና ድንገት ግን በቃ ይህ ልጅ የሞተ ልጅ ነው ልክ እንደ ሞተ ልጅ ሊወሰድ ሲል የሆነ የመንቀሳቀስ አይነት ምልክት አሳየ እና ለ18 ደቂቃዎች ከማፀን ከወጣ በኋላ ምንም አይነት ኦክስጂን አልወሰደም ያው መተንፈስም ስለማይችል ኦክስጂን አልወሰደም በዛ ሁኔታ ውስጥ ግን ከ18 ደቂቃ በኋላ መንቀሳቀስ ጀመረ ባልታሰበ መልኩ ወደ ህይወት ሊመለስ ችሏል። ዶክተሮች ይሄ ልጅ አስራ ስምንት ደቂቃ ለምሳሌ ከተወለደ አስራ ስምንት ደቂቃ ሆኖታል አንድ ሰው ለ ስምንት ደቂቃ ኦክስጅን ሳይወስድ ከቀረ በአይምሮ ውስጥ በኦክስጅን እጥረት ምክንያት የሚሞቱ ብዙ ሴሎች ይኖራሉ ስለዚህ ቢኖርም ከዚህ በኋላ ይሄ ልጅ ቀጥሎ ቢኖርም ለእናትየው ነው ያሏት ቀጥሎ ቢኖርም ምንም ጤነኛ ልጅ የመሆን እድሉ ጠባብ ነው መናገር አይችልም ይህ የመናገር አቅሙ ይቀንሳል እጅና እግሮቹ የመንቀጥቀጥ በጣም ይሄ ለተለየ የህመም ይጋለጣል ስለዚህ በጣም አደጋ ነው የሚኖረው ካሁን በኋላ ቢኖር ብለው ዶክተሮች አማከሯት እናት ያው ልጁን አሳድጋለሁ ይህን ልጅ አሳድገዋለሁ የሚል ሀሳብ አቅርባ ዴቪድ ሪንክ የዛን ጊዜ ተወለደ ማለት ነው አሁን ዴቪድ ሪንክ ዶክተሮቹ እንዳሉት ሳይሆን 6አራት አመቱ ላይ ነው የሚገኘው በአሜሪካ አነቃቂ ተናጋሪ ናል ስፒከርስ ከሚባሉት ውስጥ አንደኛው ነው ዘ ቦይ ቦርን ዴድ የሚል ደግሞ ግለ ታሪክም መጻፍ የቻለ ሰው ነው ዴቪድ ሪንግ ያኔ እንግዲህ በዶክተሮቹ ከሆነ ይሄ ልጅ በስነ ስርዓት እንደዚህ አይነት ሙያ ውስጥ የሚሰማራም ልጅ አይደለም በቃ በደንብ መናገር የማይችል አይምሮ ብዙ ሴሎች ስለሚሞቱ ከእሱ ጋር ተያይዞ በጣም የከፋ የጤና ችግር ያጋጥመዋል የተባለ ሰው ነበር አሁን ግን በሙሉ ጤንነት ያለ ሰው ነው ዴቪድ ሪንግ ሌላኛዋ ሎጋን ካሮል ትባላለች እቺ ቶም ካሮል እናት ልች እና አፕሪል አስራ ዘጠኝ ጠና አምስት ምረት ላይ ነበረ ወደ ሆስፒታል ሄደችው በጣም ተጨንቃለች በወቅቱ ከሁለት አመት በፊት አስራ ዘጠኝ ሶስት ምረት ላይ ልጅ ለመወለድ ሞክራ አልተሳካላትም ነበር ና በቃ አሁንም አይሳካልኝም የሚል ፍራቻ አላት ሀኪም ቤት ስደርስ ያው ሙሉ ጤነኛ ነች ክትትል ስታደርግ ልሷም ጤነኛ ነች ልጇም ጤነኛ እንደሆነ ነው በወቅቱ የተነገራቸው ና ባልታሰበ ሁኔታ የህክምና ባለሙያዎቹንም ባስደነገጠ መልኩ ይሄ ልጅ ሲወለድ ማህፀን ውስጥ ሆነ ጤነኛ ነው እናትም ጤነኛ ነች ና ሲወለድ ግን ህይወቱ ሳይኖር ቀረ ህይወቱ አለፈና በጣም ተጨናነቁ እንዴት ይሄ ነገር ሊፈጠር ይችላል የህክምና ባለሙያዎቹም ለነርሶቹም ለዶክተሮቹም ግራ የገባ ጉዳይ ሆነ ግን ያው ህይወቱ አልፎ አልተባለ ስለዚህ ለቤተሰቦች የመጨረሻ መሰናበት ይሄ ልጁ ይጠቀለልና እንዲሰናበቱት ይደረጋል በሆስፒታሉ ህግ መሰረት ስለዚህ ቤተሰቦች በቃ ተሰናበቱ ተብሎ እዛ አካባቢ ያሉ የእሷ ቤተሰቦች ልጁን ተሰናበቱት ና በመጨረሻ እሷ እንድትሰናበተው ልጁን ተሰጣት እና ልጁን ይዘው መሰናበት ጀመረች ማለት ነው እና ያኔ ሰናበተው በእጁ የሆነ ምልክት አሳየ የሆነ የመንቀሳቀስ አይነት ምልክት አሳየ ና በአስቸኳይ ዶክተሮች ተጠርተው ይህን ልጅ እንዲ ተባለ ና ዶክተሮች መጥተው ይሄ ሰው ከሞተ በኋላ ይሄ በሳይንሳዊ ያጠራል አጎናል ብሪዚንግ ይባላል ምናልባት ይሄ ሊሆን ይችላል እንጂ ልጁ ወደ ህይወት ተመልሶ አይደለም ይሄ ደግሞ ሰውነታችን ለተለያዩ መድኃኒቶች ምላሽ ሲሰጥ የሚያሳይ እንቅስቃሴ ሰጠ ያለው ይመስላል እንጂ እንቅስቃሴ ተፈጥሮ አይደለም ልጁ ወደ ህይወት ተመልሶ አይደለም ተባለ ቢሆንም እናት እኔ ልጄ የሆነ ሲንቀሳቀስ ነገር አይቻለው ስለዚህ ከእኔ ተለይቶ እንደሄድ አልፈልግም ባለችበት አልጓዋል ይሆናል እንደሄድ አልፈልግም ብሎ ብላ ለአንድ ሰዓት ከ 18 ስምንት ደቂቃ ያዘችው ህይወቱ አልፏል የተባለ ህጻንን ልጅ ለአንድ ሰዓት ከ 1 ስምንት ደቂቃ ያዘችው ከአንድ ሰዓት ከ 1 ስምንት ደቂቃ በኋላ የልብ ምቱ መጣ መተንፈስ ጀመረ ቀስ እያለ ነገሮቹ በሙሉ መስተካከል ጀመሩ ማለት ነው ከዛ በኋላ ኦክስጅንም በአግባቡ መሳብ ቻለ የሎጋን አሁን በዚህን ሰዓት የ 2 ሁለት አመት ወጣት ነች እቺ ልጅ በ ህይወት ትገኛለች እና ዶክተሮቹ ምንም አይነት ምላሽ የላቸውም ለዚህ ነገር እንዴት አንድ ሰው አንድ ሰዓት ከ 18 ስምንት ደቂቃ ያለ ኦክስጅን መቆየት ይችላል ቢያንስ ሳይተነፍስ አየር ሳይስብ አንድ ሰዓት ከ 1 ስምንት ደቂቃ ድረስ ብዙ የዶክተሮች ስብሰባም ተደርጎ ይሄ በውይይት መልኩም ተብሎ በቂ ምላሽ መስጠት አልተቻለ ማለት ነው በዚህ ጉዳይ ላይ ስለዚህ ሎጋን አሁን በዚህ ሰዓት የ22 ዓመት ወጣት ሆና ትገኛለች ያስሚን ሌላኛው ታሪክ ደግሞ ያስሚን ጎሜስ ይባላል ጁላይ 92013 ላይ የሆነ ታሪክ ነው በብራዚል የሆነ ታሪክ ነው እናቱ የ22 ዓመት ነበረች ና ጄኔፈር ጄኔፈር ትባላለች እናት ሆና በሰላም ልጇን ተገላገለች ና ልጇን ልክ እንደ ተገላገለች ምንም አይነት ነገር ትንፋሽ የለው ለአንድ ሰዓት ያክል ተቆየ ይህም ለዶክተሮቹ በጣም አስደንጋጭና ያልተጠበቀ ነገር ነበረ የነበረው ምክንያቱም ጤነኛ ልጅ ይወለዳል ተብሎ የሚጠበቅበት ሰዓት ነበር የነበረው ከእናትየውም ከልጅየውም ማፀንማፀን ውስጥ እያለ የነበረው ጤንነት ግን ባልታሰበ ሁኔታ ይሄ ልጅ ምንም አይነት ትንፋሽ አይተነፍስም በቃ ህይወቱ አልፏል ተባለ ስለዚህ ሆስፒታሉ በህጉ መሰረት የሚያደርገው የሞት የሞት ሰርተፍኬት ይጻፍ የለ በዛ መሰረት ያ ተደረገ ለልጁ የሞት ሰርተፍኬት ተጻፈ ቤተሰቦች ለልጃቸውን መጥተው በማንኛውም ሰዓት ላይ መውሰድ እንደሚችሉ ማለት እንዲቀበር ያንን ነገር ማድረግ እንደሚችሉ ተነገረ አዋላጅ ነርሷ ይህን ልጅ ወስደሽ የአስክሬን ክፍል እዛ አስቀምጪ እና ሲመጡ ልክ በህጉ መሰረት ሆስፒታሉ በሚያደርገው መሰረት እንዲሰጥ ማለት ነው እና ነርሷ ግን ልጁን ወደ አስክሬን ክፍል ይዞ መሄድ ረሳችሁ ሳት ወስደው ትቀራለች ይህን ልጅ ቀጥታ ወስዳ አስክሬን ክፍል ማስገባት ነበርባት ግን እሷ ያንን ነገር ሳታደርግ በሌላ በሌላ ስራ ተስባ ያንን ነገር ሳታደርግ ቀረች ቤተሰቦች ለልጁ ለዚህ ህጻን ልጅ የመቀበር የቀብር ስነ ስርአቱ እንዲካሄድ ነገሮችን በሙሉ አጠናቀው በቃ ልጃችንን ስጡን እንውሰድ ብለው መጡ ልጁ ሲታይ አስክሬን ክፍል በሚባለው መሰረት አልገባም እና የተቀመጠበት ቦታ እስኪታይ ተብሎ ሄደው ሲታይ እዛው ቦታ ላይ አይኑን ገልጦ እየተነፈሰ ተገኘ ና በአጋጣሚ ለቀብር ልጁን ለመቅበር ብለው የመጡት ቤተሰቦች ልጃቸውን በህይወት አግኝተት ይዘው ሄደዋል ማለት ነው ያኔ በዚህ መሰረት ይሄ ልጅ ሞቷል ተብሎ ወደ ህይወት የተመለሰ ልጅ ነው ማለት ነው አሁን አራተኛ አመቱ ላይ ይገኛል ያስሚን ጎሜስ 2013 ላይ የሆነ ታሪክ ነው ሌላኛው እቺ ስም የላትም ስም የሌላት ህጻን ነች ቶሮንቶ ካናዳ ላይ የሆነ ነው እናት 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 ነፍሰ ጡሯ ከእናቷ ጋር ሆነው በቤታቸው ነበሩና በቃ ይሄ ነገር ጥሩ ስሜታ እየተሰማኝ አይደለም ስለዚህ ወደ ሆስፒታል መሄድ አለብኝ እና እንሂድ ተባብለው ከቤት ይወጣሉ እና ከቤት ሲወጡ ሆስፒታላቸው ከመኖሪያ ቤታቸው አምስት መቶ ሜትር ርቀት ላይ ነው የሚገኘው ስለዚህ በቃ በመኪና ማንፈልግም ወክ ማድረግ ነው የምፈልገው በእግሬ መሄድ ነው የምፈልገው ትላለች እናት ወቅቱ የክረምት ወቅት ነው በጣም በረዷማ የሆነ የአካባቢው ቅዝቃዜ ማይነስ አስራ አምስት ዲግሪ ሴንቲግሬድ የሆነበት ነው ከዜሮ በታች አስራ አምስት ዲግሪ ሴንቲግሬድ ላይ የሚገኝበት ሰዓት ላይ ነበርና እየሄዱ ባልታሰበ ሁኔታ የእናትየዋ ምጥ መጣ አካባቢው በረዶ ነው በጣም ቅዝቃዜ ያለበት ቦታ ነው ምንም አይነት በዛ አካባቢ የሚያልፍም ሰውም የለም መኪና ይዞ ሄደው እንኳን የሚጠለሉበት ምቹ የሆነ ሁኔታ የለም ሆስፒታሉ ጋር ሊደርሱ ገና የተወሰኑ ሜትሮች ይቀራቸዋል ስለዚህ ማንም ያያቸውም ሰውም የለም እናት ግን በድንገት ምጧ መጣ በዛም ሁኔታ ሆና እዛ እዛ በዚህ ቅዝቃዜ ማይነስ 15 ዲግሪ ሴንትግሬድ በሆነበት ቦታ ላይ ልጇን ተገላገለች ማለት ነው በወቅቱ በዛ ቅዝቃዜ ላይ ሆኖ ሲወለድ ከተወለደ በኋላ እናት ለሆስፒታል ተደውሎ አምቡላንስ መጥቶ እናትንም ህጻኑንም እንዲወስዱ ተደረገ የዶ የህክምና ባለሙያዎቹ ህጻኑ እዛው እንደተወለደ ያው በቅዝቃዜው ምክንያት በዛ ቅዝቃዜ ላይም ስለተወለደ ህይወቱ አልፏል ተብሎ ተነገረ ማለት ነው ስለዚህ ይህንን ልጅ እናትም ወደ ሆስፒታል ገብታ ህክምና መደረግ ተጀመረ በወቅቱ ህፃኑ ይሄ ሌላ ምርመራ የሞተበትን ምክንያት ደግሞ የሚያጠና ሌላ ቡድን አለ ና እሱ እስከሚመጣ ድረስ ይሄ ልጅ ያው ህይወቱ አልፏል ህይወት ህጻናቶች የሚቀመጡበት ቦታ ላይ ተደርጎ በሁለት ፖሊሶች እዛ ጋር እየተጠበቀ ሰዎቹ ሲመጡ እንዲወስዱት ማለት ነው ያ ነገር ተደርጎ ተቀመጠ እና እናትም ያው ባለችበት ህክምና እየተደረገላት ነው ከሆነ ደቂቃዎች በኋላ እዛ ቦታ የሚጠብቁት ልጆች የሆነ ልጁ የተሸፈነበት ጨርቅ ሲንቀሳቀስ ያሉ እና ምንድን ነው ይሄ ልጅ ተብሎ ሲገለጥ ልጁ ወደ ህይወት ተመልሷል ማለት አልሞተም እና ከዛ በኋላ ወዲያው የህክምና ባለሙያዎች መጥተው ይህን ልጅ ወስደው እንደገና ህክምና ተደርጎለት በጤነኝነት ወደ ህይወት እንዲመለስ ሆኗል ማለት ነው ይሄ ልጅ ልጅ እንግዲህ ካናዳ ቶሮንቶ ላይ የሆነ ታሪክ ነው ማለት ነው ጊፍት አይበቃም በጣም ደስ ይላሉ አሪፍ አሪፍ ነገሮች ናቸው እናመሰግናለን ተስፍሽ